የክልሉ ርዕሳነ መስተዳደሮችና የአማራ ክልል ከፍተኛ አመራሮች ዛሬ በባህር ዳር ከተማ አባንቲ ብሉ ናይል በተባለ ሆቴል ተገናኝተው ውይይት ካደረጉ በኋላ በቦታው ለተገኙ ጋዜጠኞች ጋዜጣዊ መግለጫ ሰጥተዋል። ከዚህ ቀደም ዓለም አቀፍ ረድኤት ድርጅቶች ተጎጂዎችን በእኩል ዓይን አይመለከቱም፣ ለአማራ ክልል ችግር ትኩረት አልሰጡም በሚል ከኢትዮጵያ መንግስት ከፍተኛ ትችት ሲቀርብባቸው የነበረ ሲሆን የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ አሁን ሁኔታዎቹ እየተቀየሩ ነው ብለዋል። ፕሬዚዳንቱ አያይዘውም በአማራ ክልል የሚገኙ አስቸኳይ የምግብ እርዳታ ፈላጊዎች ቁጥር ከ11 ሚሊዮን በላይ እንደሚሆን ገልጸዋል። መላው ኢትዮጵያውያን ከኛ ጎን ቆመዋል። ሁሎችም የሚችሉትን ድጋፍ በአይነትም በገንዘብም እያደረጉ፣ ዲያስፖራው ከኛ ጎን ቆመዋል። አሁን ከቅርብ ጊዜ ወዲህ ደግሞ በዓለም አቀፍ ደረጃ በተለይ ምዕራባውያን ይህን ፕሮግራም ለመደገፍ የመነሳሳት ስሜት እያሳዩ ነው። አንድ ዓመት ባስቆጠረው የኢትዮጵያ ግጭት ከ9.4 ሚሊዮን በላይ ሰዎች ሰብአዊ እርዳታ ጠባቂ መሆናቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። የዓለም የምግብ ድርጅትም በትግራይ የሚገኙ 2.1 ሚሊዮን፣ በአማራ 650 ሺህ እና በአፋር 534 ሺህ ተረጂዎችን ለመድረስ እቅድ እንዳለው አስታውቆ ተጨማሪ የ337 ሚሊዮን ዶላር እርዳታ እንደሚያስፈልገው ገልጿል። በሶማሌ ክልል በደረሰው ድርቅ ለተጎዱ ሰዎች ለሚቀጥሉት 6 ወራት ድጋፍ ለማድረግ 170 ሚሊዮን ዶላር ተጨማሪ የገንዘብ ድጋፍ እንደሚያስፈልገው ገልጿል። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽህፈት ቤት ኦቻ ባለፈው ሳምንት ባወጣው መረጃ መሰረት በሰሜን ኢትዮጵያ አፋር ክልል የቀጠለው ግጭት ተጨማሪ በሺዎች የሚቆጠሩ ሰዎችን አፈናቅሏል። በጸጥታ ችግር ምክንያት በክልሉ በኩል ከሰመራ አባላ ወደ መቀሌ የሚወስደው መንገድ ከህዳር አጋማሽ ጀምሮ በመዘጋቱ ወደ ትግራይ ይደርስ የነበረው የሰብአዊ አቅርቦት መቋረጡን ገልጿል። የመንግስታቱ ድርጅት በቅርቡ ባካሄደው የምግብ እርዳታ 811 ሺህ ሰዎች ድጋፍ እንደተደረገላቸው የገለጸው ኦቻ በአፋር ክልል 1 ሺህ በላይ ህጻናትን ጨምሮ ከ2500 በላይ ህጻናት ኢመደበኛ የሆነ የትምህርት ድጋፍ እንደተደረገላቸው አስታውቋል። በሰሜን ኢትዮጵያ የሚፈለገው ሰብአዊ እርዳታ ቢያንስ እስከሚቀጥለው ዓመት አጋማሽ ድረስ እንደሚቀጥልም ጨምሮ ገልጿል። በሌላ በኩል ዛሬ ማለዳ ባህር ዳር የገቡት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በጦርነት በግጭትና በጥቃት ለተጎዱ ተፈናቃዮች የሚውል የመቶ ሚሊዮን ብር ድጋፍ ለአማራ ክልል ሰጥቷል። ሁለቱ ባለስልጣናት በጸጥታ ጉዳይ ውይይት ማድረጋቸውን ገልጸው በክልሎቹ ውስጥ ለጸጥታ ስጋት ናቸው ባሏቸው አክራሪ ጽንፈኝነትና ኦነግ ሸኔ የተባለውን ታጣቂ ቡድን በጋራ ለመታገል ስምምነት ላይ መድረሳቸውን ገልጸዋል። ትልቁ ፈተና ጽንፈኝነት ነው። የተለያየ ጽንፈኛ ነው ያለ። እነዚህ ጽንፈኛ ቡድኖች ያላቸውን ፍላጎት ለማሳካት የማያደርጉት ነገር የለም። እነዚህን ጽንፈኞች በአንድነት ቆመን በበሰለ እና በአስተዋይ በሆነ መንገድ የመታገል እና የማስተካከል የመፍታት የሚያስፈልገውንም ነገር አድርገን ኢትዮጵያን ወደ ላቀ ደረጃ የማሻገሩን ስራ በጋራ መስራት ተወያይተን ተስማምተንበታል። እዚህ ውስጥ የነበሩትንም ጠንካራ ጎኖች ያሉትንም ክፍተቶች አይተናል። ይህንን አጠናክረን ልምድ ተለዋውጠን የሚያስፈልገውን ነገር የማድረግ እንዳለብን ተወያይተናል ማለት ነው። በሌላ መልኩ አሁን ባለው አጠቃላይ ኢትዮጵያ ውስጥ ባለው ችግር ብዙ የተፈናቀሉ ህብረተሰብ ክፍሎች አሉ። ያው ክልላችን ውስጥ ሰፊ ግጭት ነው ባለፉት 3 ዓመታት በላይ ሲካሄድ የነበረው። የተለያየ ጊዜ የተፈናቀሉትን ሰላም በማረጋገጥ ወደ ቦታቸው የመመለስ ስራ በስፋት ተሰርቷል። ከሶማሌ ክልል ጋር፣ ከቤኒሻንጉል ክልል ጋር፣ ከደቡብ ክልል ጋር፣ ከአማራም ክልል ጋር፣ ከሌሎችም አካባቢዎች ጋር ብዙ ስራ ተሰርቷል። አሁንም ያንን አጠናክረን እንድንቀጥል አማራ ክልል ውስጥ ያለውንም መፈናቀል እንድናገዝ እኛ ጋር ያለውንም በጋራ ተጋግዘን ሰውን ወደ ነበረበት ህይወቱ እንዲመለስ የማድረግ ስራ እሱ ላይም በጋራ መስራት እንዳለብን ተመካክረናል። ርዕሳነ መስተዳደሮቹ በግጭትና በጥቃት ምክንያት የተፈናቀሉ ዜጎች ወደ ቀያቸው መመለስ የሚቻልበት እና ሌሎች አጎራባሽ ክልሎች ጋር በጸጥታና በልማት ዙሪያ በጋራ ለመስራት ምክክር ማድረጋቸውን ተናግረዋል። ርዕሳነ መስተዳደሮቹ መግለጫውን ከሰጡ በኋላ ምንም አይነት ጥያቄ ከጋዜጠኛ ለመቀበል ፈቃደኛ ሳይሆኑ ቀርተዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።